ኢየሱስ ያድናል እግዚአብሔር ይችላል ይያልን እንዘምራለን እግዚአብሔር ይችላል አንቺንም ባልንበት ነገር አቃተን ባልንበት ነገር የሚችል ጌታ አለ እግዚአብሔር ይችላል የእግዚአብሔርን ኃይል አውርደን ከኛ ኃይል ጋር እናስተካክለው የሚስተካከለው የሌለ ብቻውን ታምራትን የሚያደርግ ብቻውን ድንቅን የሚያደርግ ልዑል አምላክ የሰማይና የምድር ፈጣሪ ያባቶቻችን አምላክ ያብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ዘላለማዊ አባት እግዚአብሔር ዛሬም በእኛ ህይወት ድንቅን ማድረግ ይችላል
አንዳንድ ጊዜ ሰዎች ሲረዱን የሚረዱን መረዳት አለ። እግዚአብሔር ያልተናገረውን ድምጽ ሰምተን ይሄ የእግዚአብሔር ድምጽ አይደለም ብለን ስንል እግዚአብሔር የተናገረው በሕይወታችን አይሆንም ብለን ያመንን ይመስላችኋል። በጣም ትልልቅ እግዚአብሔር በሕይወታችን ያደርጋል። እኔ በበኩሌ እግዚአብሔር በሕይወቴ ያደርጋል ብዬ የምጠብቀው በጣም ትልልቅ ነገር አለ፣ ከባባድ ነገር አለ። እግዚአብሔር የተናገረውን ያደርጋል። እግዚአብሔር የተናገረውን ይፈጽማል። ማንንም ተመልክቶ አይደለም፣ የኔን ብቃት፣ የኔን ጉብዝና፣ የኔን ማንነት ተመልክቶ ያልተናገረ ብቻውን ታምራት የሚያደርግ ብቻውን ድንቅ የሚያደርግ የወደቀውን የሚያነሳ የታሰረውን የሚፈታ የተጣለውን የተረሳውን የሚያስ የዘላለምና አባት እግዚአብሔር ብቻውን ታምራትን ያደርጋል። ዛሬ በዚህ ሰዓት ይህን ቪዲዮ ለሚመለከት ለአንድ ሰው አንድ ነገር እናገራለሁ። ምንድነው እግዚአብሔር በሕይወትሽ የተናገረው? ምንድነው እግዚአብሔር በሕይወትሽ የተናገረው? ያንን ነገር ማወቅና ማስተዋል ብቻ ነው የሚጠበቅብን። አንዳንድ ሰዎች እግዚአብሔር በሕይወታቸው ሳይናገር ሰዎች መሻታቸውን፣ ሰዎች ፍላጎታቸውን፣ ሰዎች የነሱ ብለው የሚሉትን ስጋዊ ፍላጎታቸውን ሲናገሩ የእግዚአብሔር ድምጽ አድርገው እንቃርገው ይጠብቃሉ። እየተናገርኩኝ ያለሁት በእርግጥ የእግዚአብሔር ነገር በሕይወትሽ ላይ ተነግሮ ከሆነ በእርግጥ የእግዚአብሔር ነገር በሕይወት ላይ ተነግሮ ከሆነ እግዚአብሔር ያንን ነገር ወደ መፈጸም ያመጣዋል። ኢየሱስ ጌታ ነው። የእግዚአብሔርን ድምጽ አጥርተን ሰምተን ከሆነ እግዚአብሔር በሕይወትሽ ትሆኛለሽ ያለውን ነገር ትሆኛለሽ። አንዳች ከልካይ የለም። ለምን ሲባል የእግዚአብሔር ድምጽ በራሱ የሚፈጠር ነው። የእግዚአብሔር ድምጽ በራሱ የሚያበጅ ነው። የእግዚአብሔር ድምጽ በራሱ የሌለን ነገር ወደ ማኖር የሚያመጣ ነው። ታስታውሳላችሁ መጽሐፍ ቅዱሳችን ሲናገር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል ሰማይ ይሁን አለ፣ ሆነ ይላል። አያችሁ፣ ሰማይ ይሁን የሚለው ቃል ሰማይን ወደ መኖር አመጣ። ሰዎች፣ ሳይንቲስቶች፣ ታላላቅ ጠበብት ተመራምረው የማይደርሱበትን ይህንን ግዙፍ የሆነውን ሰማይ እግዚአብሔር ይሁን ብሎ ነው የፈጠረው። የሌለን ነገር በይሁን ቃል እግዚአብሔር ወደ ማኖር ካመጣ ዛሬ በሕይወታችን ተበላሸብን ብለን የምንለው ነገር እግዚአብሔር የታለ ብለን የምንጠብቅበት እሱን የምንጠብቅበት ነገራችን ላይ እግዚአብሔር በኃይሉ ችሎት ይመጣል። ስለዚህ ወገኔ እነግራለሁ በዚህ ሰዓት እግዚአብሔር የተናገረው ነገር በእርግጥ ይሆናል። የማይሆን ቢመስልም ከእርሱ የሰማ ነው ያኔ የሰማነው ነገር የማይሆን ቢመስልም እኔ ዛሬ ላይ ቆሜ እናገራለሁ። የማይሆን የመሰሉኝ ዛሬ በሕይወቴ እግዚአብሔር ያደረጋቸው ብዙ ድንቅ ነገሮች አሉ። ለዚህ ነው ከሚታዩ ነገሮች ይልቅ የማይታየው መንፈሳዊ ዓለምን ሙጥኝ ብዬ መያዝን የመረጥኩት። ብዙ ሰዎች የሚታየው ነገር ላይ መስራት ይወዳሉ። እኔ ግን መንፈሳዊ ነገራችን ከተሰራ የሚታየው ነገር ይሰራል ብዬ አምናለሁ። ስለዚህ ለአንድ ሰው ልክ እንደ ማርታ ኢየሱስን ቤቷ አስገብታ ለማስደሰት ጉድ ጉድ እንደምትለው ማርያም ግን በኢየሱስ እግር ስር ቁጭ ብላ ኢየሱስን ትሰማ እንደነበረው እነግራችኋለሁ። በብዙ ልፋት በብዙ ጥረት ያልተሰራው ነገራችሁ ኢየሱስን በመስማት ይሰራል። እግዚአብሔር የተናገረው ነገር ወደ መኖር ይመጣል። ብዙ ሰዎች በመንፈሳዊ ዓለም ያልሰሩትን ሕይወታቸውን በሚታየው በሴኩላር ዓለሙ ላይ ለመስራት ይፈልጋሉ። እኔ ግን እነግራችኋለሁ ሕይወታችን የሚሰራው ብዙ ስለለፋን ስለጣረር። መስራት ጥሩ ነው፣ መልፋት ጥሩ ነው፣ መማር ጥሩ ነው። በምድር ላይ እግዚአብሔር አድርጉት ያለንን ነገሮች በሙሉ ማድረግ ጥሩ ነው። ነገር ግን ከዛ የሚቀድም አንድ ነገር አለ። መንፈሳዊው ዓለማችን መሰራት አለበት። መንፈሳዊው መረዳታችን መሰራት አለበት። እግዚአብሔር ሰምተናል። እግዚአብሔር ምን ተናግሯል? እግዚአብሔር የተናገረው ነገር በማናችን ብቃት ያልሆነ በኃይሉ ችሎት የሚደረግ ለየት ያለ የመለኮት አደራረግ በሕይወታችን እንዲፈጸም መስማት አለብን። እግዚአብሔር የተናገረውን ነገር ያደርጋል። ዛሬ ብዙ ሰዎች እግዚአብሔር ሆይ ተናገረኝ ይላሉ። እግዚአብሔር ከተናገረ ወገኖች ያደርጋል። ድምፁን መፈለግ ጥሩ ነው። ድምፁን መጠማት ጥሩ ነው። ወደ እግዚአብሔር ድምፅ መሮጥ ጥሩ ነው። ብዙ ሰዎች እግዚአብሔር ነው ምስክሬ፣ በሕይወታቸው ለፍተው ጥረው ግረው ያልተሰራበት ምክንያት የእግዚአብሔርን ድምፅ ስላልተገናኙ ነው። ዛሬ ከእግዚአብሔር ድምፅ ጋር እንድትገናኙ፣ ዛሬ ከእግዚአብሔር ሀሳብ ጋር እንድትገናኙ በዚህ መልእክቴ አንድን ሰው ቻሌንጅ ማድረግ እፈልጋለሁ። እግዚአብሔር የተናገረው ነገር ይሆናል። ጠላት ትሞቻለሽ እያለ ጠላት ትወድቂያለሽ እያለ ጠላት ከፊት ለፊቷ ወጥመድ አለ እያለ እግዚአብሔር ግን ወጥመዱን እየሰበረ ሃሌሉያ። የሚያምን ሰው ካለ አንድ ሰው አሜን ይበል። ጠላት ያደረገውን ክፋት እየሰበረ፣ ጠላት በሕይወትሽ የሰራውን ነገር እየሻረ እግዚአብሔር ወደ ክብር ከፍታ ያመጣሻል። እግዚአብሔር ወደ ክብር ከፍታ ያመጣሃል። ለዚህ ነው ከእግዚአብሔር ድምፅ ጋር ሙጥኝ እንበል። ሁኔታዎች የሚናገሩት መልካም ላይሆኑ ይችላሉ። ሁኔታዎች የሚናገሩት ደግ ላይሆን ይችላል።
ደግረጉ ለኛ የሚናገር መልካም መልካሙ ለኛ የሚናገር የሰማይና የምድር ጌታ እግዚአብሔር ስሙ የተባረከ። ስለዚህ አንድን ሰው መንፈስ በዚህ መልእክት ላነሳሳ ፈልጋለሁ። የሰዎችን ድምጽ አላልኩም፣ የሁኔታዎችን ድምጽ አላልኩም። የእግዚአብሔር ድምጽ በህይወታችን ሲመጣ የሌለ ነገር መፈጠር ይጀምራል። ያልነበረ ነገር ወደ መኖር ይመጣል። ኢየሱስ ጌታ ነው። ስለዚህ ወገኖቼ በዚህ መልእክት አንድ ነገር ብቻ ይዛችሁልኝ ጡ እግዚአብሔር ይችላል። የሌለ ነገር ማድረግ ይችላል። በእኛ ኃይል አንወስነው፣ በእኛ ቦክስ ውስጥ አናስገባው። እሱ የዩኒቨርስ አምላክ ነው። የሰማይና የምድር ጌታ ነው። ምድርን ይሁን ብሎ የፈጠረ ነው። ሰማይን ይሁን ብሎ የፈጠረ ነው። ዛሬ ባንቺ ህይወት አላዛር ሆይ ናውጣ እንዳለ የሞተብሽ ነገርሽ ዛሬ ህይወት መዝራት ይጀምራል። የክርስቶስ ኢየሱስ መንፈስ ኢየሱስን ከሙታን ያስነሳው መንፈስ ያ መንፈስ በእናንተ ዘንድ ቢኖር ሙት ለሆነ ማንነታችሁ ህይወትን ይሰጣል ተብሎ እንደተጻፈ ዛሬ ሞተብኝ ለምትለው ነገር ሞተብኝ ለምትዩ ነገርሽ ለእያንዳንዱ ነገር ህይወትን ሊሰጥ የሚችል የክርስቶስ ኢየሱስ መንፈስ ከኛ ጋር አለ። ይህንን መንፈስ ይዘን አንወድቅም። ይህንን መንፈስ ይዘን አንሰበርም። ይህንን መንፈስ ይዘን ጠላት በእኛ ላይ የተናገረው ነገር አይሆንም። ጋለባሽ ከሴት የተወለደ ሩጫን ሊያስቆም አይችልም። አንተ ግን ይህን ነገር አጥብቀ ያዝ እንጂ የእግዚአብሔርን ድምጽ የእግዚአብሔርን መንፈስ አጥብቀ ያዘው እንጂ ኢየሱስ የተናገረው የአምላኬ ቃል የተናገረው የእግዚአብሔር መንፈስ የተናገረው እሱ ብቻ በህይወት ይፈጸማል። ይችላል፣ እግዚአብሔር ይችላል፣ እግዚአብሔር ያደርጋል። አይሆንም ብለን ፋይሉን የዘጋንለት ነገር አራት ቀን ሆኖታል ይሸታል ብለን ያልነውን ነገር ወደ መኖር የሚያመጣ ህይወትን የሚዘራበት የነገስታት ንጉስ የይሁዳ አንበሳ ሃሌሉያ ኢየሱስ ወደ ህይወት ያመጣዋል። ዛሬ ወገኖቼ በዚህ መንፈስ ላነሳሳችሁ ወዳለሁ። በዚህ መንፈስ ስለነበርኩኝ ያለኝን መንፈስ አካፍያችኋለሁ። ለሞተብን ነገር ህይወትን የሚሰጥ የወደቀውን ነገር የሚያነሳ የተዘጋውን ፋይል የሚከፍት ሃሌሉያ። በቃ በዚህ ነገር ረጅም ጊዜ ጸልዬ ነበር፣ ነገር ግን መልስ የለም። በቃ ተስፋ ቆርጫለሁ ትቻለሁ ብላችሁ የምትሉ ሰዎች አላችሁ። ነግራችኋለሁ፣ በእግዚአብሔር ተስፋ አይቆረጥም። እግዚአብሔር የተውከውን ነገር እግዚአብሔር የጣልከውን ነገር ከተቀበረ አራት ቀን ሆኖታል፣ ይሸታል፣ ገምቷል። በቃ ፋይሉን ዘግቻለሁ። በዚህ ርዕስ ላይ ድጋሚ አልጸልይም ብለን ያልንበትን ነገር ሳይቀር ወደ ህይወት ወደ ልምላሜ የሚያመጣ አምላክ ነው ያለን። ስሙ ለዘላለም የተባረከ። ስለዚህ አንድ ነገር እየተናገራችሁ እንድትወጡ ፈልጋለሁ በዚህ ሰዓት። ይችላል። እግዚአብሔር ምን ይላል? ይችላል። በምንም አይነት ሁኔታ የጠላትን ድምጽ እየሰማን መጽሐፍ ሲናገር ኃይሉ ብዙ ሲሆን ጠላቶች ዋሹበት። ጠላት ምንድን ነው የሚለው? አይችልም፣ እግዚአብሔር አይችልም ነው የሚለው። እኛ ደግሞ ይችላል። ሃሌሉያ። የጠላትን ድምጽ አይኔ እግዚአብሔር እንደሚችል አውቃለሁ፣ ስለዚህ ዝም ብልስ ምናምን እንዳትሉ። አይችልም የሚለውን የጠላትን ድምጽ ይችላል በሚል ድምጽ እንሽራለን። አረ ይችላል እግዚአብሔር፣ አረ ይታደጋል እግዚአብሔር፣ አረ ሰው ያደርጋል እግዚአብሔር። እኔ ምስክር ነኝ። የወደቀውን ያነሳል፣ የተረሳውን ነገር ያስታውሳል፣ የታሰረውን ይፈታል። እግዚአብሔር ይችላል፣ እግዚአብሔር ይችላል። የበራልኝን የቀመስኩትን የተካፈልኩትን መንፈስ ለእናንተ አካፍላለሁ። ተናገሩ ወገኖቼ፣ ክርስቲያን ከሆናችሁ በምንም ተአምር ጸጥ እንዳትሉ። ይችላል እግዚአብሔር፣ ያደርጋል እግዚአብሔር፣ ይፈጥራል እግዚአብሔር፣ የተሰበረን ይጠግናል እግዚአብሔር፣ እንባን ከዓይኖቻችን ላይ ያብሳል እግዚአብሔር። በሀገር ጉዳይ፣ በቤተ ክርስቲያን ጉዳይ፣ በቤተሰብ ጉዳይ፣ በስራ ጉዳይ አንችልም ብለን ከአቅማችን በላይ ነው ብለን የተውናቸውን ነገሮች የሚችል እግዚአብሔር በዙፋኑ ላይ አለ። ይህ ነገር ሲገባችሁ ዝም ማለት አትችሉም፣ ትናገራላችሁ። እኛ ግን የእርሱን በጎነት እንድንናገር የተጠራን የንጉሥ ካህናቶች ነንና እንናገራለን። እግዚአብሔር ይችላል። አይችሉም በሚሉት ሁኔታዎች ድምፅ መካከል፣ አይችሉም በሚሉት በነገሮች በሰው ስጋ ድምፅ መካከል የምንናገረው አንድ ነገር አለ። እግዚአብሔር ይችላል። እግዚአብሔር ይችላል። ሃሌሉያ። እግዚአብሔር ይችላል። ኢየሱስ ለዘላለም ጌታ ነው። ስለዚህ በዚህ መንፈስ ተነቃቁ። የተናገረው ነገር ካለ በህይወትሽ፣ የተናገረው ነገር ካለ እግዚአብሔር በህይወት በቃል ለራስ ቤት ስትጸልይ፣ በነቢያቶቹ በተለያየ አይነት ሁኔታ ትክክለኛ የእግዚአብሔር ድምፅ እንደሆነ ያረጋገጥ ነው ያ ነገር ይሆናል። ኢየሱስ ጌታ ነው። በጎቼ ድምፄን ይሰማሉ አለ። በጎቹ ድምፁን የሚሰሙ ከሆነ ወደ ለመለመው መስክ ያሳድራቸዋል፣ ወደ እረፍት ውሃ ዘንድ ይመራቸዋል። በህይወት የደረቀበት ነገር ይለመልማል። በህይወት የተቆረጠው ነገር ይቀጠላል። የእግዚአብሔር በጎች የክርስቶስ ኢየሱስን የእረኛቸውን ድምፅ ይሰማሉ። ያ ድምፅ የሚፈጥር ነው። ያ ድምፅ የሚያበጅ ነው። ያ ድምፅ የሚተክል ነው። ሃሌሉያ! ኢየሱስ ያድን
ቻናል ተባረኩ ወዳጃችኋለሁ በዚህ መንፈስ ተቀጣጥራችሁ ውጡ ይችላል ይያላችሁ ይያላችሁ እንድትውሉ ፈልጋለሁ አዳር ላይ ያላችሁ ምሽት ላይ ያላችሁ ሰዎች አዳራችሁን በይችላል አጅቡት እግዚአብሔር ይችላል ሃሌሉያ ይሄን ጊዜ የጠላት ኃይል ይሰበራል አይችልም የሚለው ውሸታም ሁሉ ይሽመደመዳል እግዚአብሔር ይችላል ሃሌሉያ እንናገራለን ከመስክርነታቸው ቃልና ከበጉደም የተነሳ ድልነሱት እንደሚል ለእግዚአብሔር ችሎታ ልንጨምርለት ሳይሆን አይችልም የሚለውን የጠላትን ድምጽ ለመስበር ይችላል እንላለን ይችላል እግዚአብሔር ይችላል እግዚአብሔር ያደርጋል እግዚአብሔር ይታደጋል እግዚአብሔር ያለመልማል እግዚአብሔር ከፍ ያደርጋል እግዚአብሔር ያቀናል እግዚአብሔር ሃሌሉያ ኢየሱስ ለዘላለም ጌታ ነው ይህን ነገር እየሰማችሁ እየተባረካችሁ እንድትውሉ እንድታድሩ በእግዚአብሔር ፍቅር ጋብዛችኋለሁ ይሄ የኔ የዛሬ ግብዣይ ነው ውድድ ውድድ አድርጋችኋለሁ ዘመናችሁ ይባረክ ይህን ነገር ሼር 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 አድርጉ ለሰዎች አድርሱ በሁኔታዎች ላይ እንናገራለን እግዚአብሔር ይችላል ሃሌሉያ ተባረኩልኝ በሌላ ቪዲዮ እንገናኛለን